በመጨረሻም የአበሻ ወግ መጽሔት ላይ ካገኘነው ጃ ያስተሰርያል በሚል ርዕስ የተጻፈ ጽሑፍ አለ ለመግቢያነት ወደ እናንተ እናቀርብና ቀሪውን ለእናንተ እንጋብዝ። ጥቅምት 26 ቀን 1993 ዓ.ም ምረት በደርግ ዘመን ህይወታቸው የጠፋው የመጨረሻው የኢትዮጵያ ንጉስ ነገስታት ቀዳማዊ ኃይለ ሥላሴ በመንበረ ጸባኦት ቅድስት ሥላሴ ቤተክርስቲያን ነበር የቀብር ስነ ስርዓታቸው የተፈጸመው። ቀዳማዊ አጼ ኃይለ ሥላሴ ከጥቅምት 23 ቀን 1923 እስከ መስከረም 2 ቀን 1966 ዓመተ ምህረት የኢትዮጵያ ንጉስ ነገስታትም ነበሩ። ተፈሪ መኮንን ሐምሌ 16 ቀን 1884 ዓመተ ምህረት ከአባታቸው ከልዑል ራስ መኮንንና ከእናታቸው ከወይዘሮ የሺመቤት ኤጀርሶ ጎራ የተባለ የገጠር ቀበሌ ሐረርጌ ውስጥ ተወለዱ። በ1899 የሲዳሞ አውራጃ ሀገር ገዥም ሆኑ። በ1903 ዓመተ ምህረትም የሐረርጌ አገር ገዢ ሆኑ። የሐረርጌ አገር ገዢ ሲሆኑ በጣም ብዙ ሺ ተከታዮች ነበሯቸውና ልጅ ኢያሱን እንደራሴነት በኃይል እንዳያስወጡ ኢያሱም ተፈሪን ከሐረር ሀገር ገዥነት እንዳይሽራቸውና ኢያሱም ተፈሪን ከሐረር ሀገር ገዥነት እንዳይሽራቸው የሚል ስምምነት ተዋዋሉ። ዳሩ ግን ኢያሱ ሃይማኖታቸውን ከክርስትና ወደ እስልምና ቀየሩ የሚል ማስረጃ ቀረበና ብዙ መኳንንትና ቀሳውስት ኢያሱን አልወደዷቸውም ነበር። ከዚያም በኋላ ኢያሱ ተፈሪን ከሐረር ከሀገር ገዥነታቸው ለመሻር በመከሩበት ወቅት ስምምነታቸውን እንግዲህ ተሰርዞ ተፈሪ ደግሞ ለወገናቸው ከስምምነቱ ተለቀው በዚያን ጊዜ እሳቸው ኢያሱን ከእንደራሴነት አስወጡ። እንግዲህ በ1909 ዓመተ ምህረት መኳንንቱ ዘውዲቱን ንግስተ ነገስታት ሆነው አድርገዋቸው ተፈሪን ደግሞ እንደራሴ ሆኑ። ከዚህ ወቅት ጀምሮ ተፈሪ በኢትዮጵያ ውስጥ ባለሙሉ ስልጣን ነበሩ። በመስከረም 27 ቀን 1921 ዓመተ ምህረት የንጉስነት ማዕረግ ተጨመረላቸው። በ1922 ዓመተ ምህረት ደግሞ ንግስት ዘውዲቱ አርፈው ንጉስ ነገስታት ሆኑና ጥቅምት 23 ቀን 1923 ዓመተ ምህረት ብዙ የውጭ ልዑካን በተገኙበት ታላቅ ስነ ስርዓትም ቅብአ ቅዱስ ተቀብተው እሳቸውና ሚስታቸው እቴጌ መነን ዘውድ ጫኑ። በንግሰ በዓሉ ዋዜማ ጥቅምት 22 ቀን የትልቁ ንጉሱ ነገስታት የዳግማዊ አጼ ምኒልክ ሐውልት በመናገሻ ቅዱስ ጊዮርጊስ ቤተክርስቲያን አጠገብም ለዘውዱ በዓል የወጡት እንግዶች በተገኙበት የሐውልቱን መጋረጃ የመግለጥ ክብር ለብሪታንያ ንጉስ ወኪል ለዱክ ኦፍ ግሎስተር ተሰጥቶ ሐውልቱ ተመረቀ። ለበዓለ ሲመቱ ጥሪ የተደረገላቸው የውጭ ሀገር ልዑካንም ከየሀገራቸው ጋዜጠኞች ጋር ከጥቅምት 8 ቀን ጀምሮ በየተራ ወደ አዲስ አበባም ገብተው ስለነበር ስርዓቱ በዓለም ዜና መሰራጨትም በየሀገሩም መታየት ጀመረ። በተለይም በብሪታንያ ቅኝ ግዛት በጃማይካ አንዳንድ ድሃ ጥቁር ህዝቦች ስለ ማዕረጋቸው ተረድተው የተመሰለ መሲ ነው ብለው ይሰብኩም ጀመር። እንደዚህ የሚሉት ሰዎች እስከዛሬ ድረስ ስለ ፊተኛው ስማቸው ራስ ተፈሪ ትዝታ ራሳቸውን ራስ ተፋራይ ወይም ራስ ተፋሪያውያን ብለዋል። ጽሑፉ አላለቀም። ስያሜያቸው ጥቅስና የመሳሰሉ ጽሑፎችም በዚህ ጽሑፍ ስር ተካተውበታል። እንድታነቡት ጋበዘ። በዚሁ የሀበሻ ወግ መጽሔትም በመዋዝ ጥበባት ዲያቆን ዳንኤል ክብረት የተጻፈው ፖለቲከኞች ወደ ውስጥ፣ ጳጳሳት ወደ ውጭ የሚል ጽሑፍ አለ። ለመግቢያ ክልል እናቀርብላችሁና ቀሪውን ለእናንተ እንተው። ከውጭ የመጡት ብፁዓን አባቶች ኢትዮጵያ ውስጥ የመመደብ ፍላጎት ፈጽሞ የላቸውም። ባለፉት 3 ወራት አያሌ ፖለቲከኞችም ወደ ኢትዮጵያ በመግባት በሀገር ውስጥ ካለው ፖለቲካ ለመሳተፍ እየተንቀሳቀሱ ነው። በተለያዩ የሀገሪቱ ክፍሎችም እየተዘዋወሩ ድጋፍ እየሰበሰቡ ነው። በተቃራኒው ደግሞ የኢትዮጵያ ቤተክርስቲያን ጳጳሳት ፖለቲከኞቹ የለቀቋቸውን አሜሪካ፣ አውሮፓና አውስትራሊያን ለማጥለቅለቅ ወደ ውጭ እያቀኑ ነው። በተለይም ከውጭ የመጡት ብፁዓን አባቶች ኢትዮጵያ ውስጥ የመመደብ ፍላጎት ፈጽሞ የላቸውም። በዚህ ረገድ ከ18 ጳጳሳት 2 ብቻ ናቸው የተገኙት። ሌሎች ግን በአሜሪካና በአውሮፓ ካልመደባችሁን እንገነጠላለን ብለው የሚያስፈራሩም ሆነዋል። ቅዱስ ሲኖዶስ መለመንና ማግባባት ሲያቅተው ጳጳሳቱን የደብር አስተዳዳሪዎቹን አድርጎ እስከ መመደብም ደርሷል። የኢትዮጵያ ቤተ ክርስቲያን 99% በጎቿ የሚገኙት ኢትዮጵያ ውስጥ ነው። 99% አስራት ሰብስባ አገልግሎቷን የምትፈጽመው ከገጠሯ ቤተ ክርስቲያን ከድሃዋ መቀነት ነው። አሶሳ፣ ጅጅጋ፣ ጋምቤላ ከሚሰበሰቡበት አስራት ለጠቅላይ ቤተ ክህነት ያወጣሉ። በውጭ ያሉት አብያተ ክርስቲያናት ከ16 በላይ ጳጳሳት ቢመደቡላቸውም 100% የቤተ ክህነቱን ወጪ እንኳን አይሸፍኑ። በአንዳንዶቹ አህጉረ ስብከትም ከሁለት በላይ አጥቢያዎች አይገኙ። ጳጳሳቱ ግን መመደብ የሚፈልጉት ከጋምቤላ ይልቅ በለንደን፣ ከሻሸመኔ ይልቅ በአውስትራሊያ፣ ከመተከል ይልቅ በጣሊያን፣ ከወለጋ ይልቅ በሎስ አንጀለስ ነው።
ጽሑፉ አላለቀም ይቀጥላል እንድታነቡት ጋብዛለሁ።